እግዚአብሔር ስሙ ይባረክ ሃሌሉያ ስሙ ለዘላለም ይባረክ ቀጥሉ ቀጥሉ እንጸልያለን ቀጥሉ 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 በእኔና በእናንተ መካከል ባለች እምነት አዲስ ነገር በህይወታችን ይሆናል አሜን ይሄን ቴሌቪዥን ያያችሁ ያላችሁ ጸልዩ ከኛ ጋር መኪና ውስጥ ሆናችሁ ሊሆን ይችላል ቤት ውስጥ ሆናችሁ ሊሆን ይችላል በምንም ሁኔታ ውስጥ ሆኖ አብራችሁን ጸልዩ ብዙዎች በቤታቸው ሆነው ሲጸልዩ በመንፈስ ቅዱስ ተሞልተዋል ነጻ ወጥተዋል የእግዚአብሔር ክብር ተገናኝቷቸዋል ርቀት የእግዚአብሔርን ኃይል አይከለክለውም እንዲያውም በርቀት እምነታችሁ የተሻለ ይሰራል በጌታ በኢየሱስ ስም በጌታ በኢየሱስ ስም ሰማያችሁ ይከፈት ሰማያችሁ ይከፈት አሁን ማየት ጀምሮ በጌታ በኢየሱስ ስም መስማት ጀምሮ በጌታ በኢየሱስ ስም ወደ በረከታችሁ መግባት ጀምሮ በጌታ በኢየሱስ ስም ሃሌሉያ Hallelujah. Yes. እጅሽን ልብሽ ላይ አርጊ. ተነሽ እጅሽን ልብሽ ላይ አርጊ. እጅሽን ልብሽ ላይ አርጊ. እጅሽን ልብሽ ላይ አርጊ. እጄን አነሳውና በጌታ በኢየሱስ ስም የምጸልይላችሁ ሁሉ አመኑ እግዚአብሔር ወደ ተከፈተ ሰማይ ያስገባቸዋል ክብር ማየት ጀምራላችሁ ግን አመኑ ፋዘር ስሙ ይባረክ እጃችሁን ልባችሁ ላይ አድርጉ ፋዘር ስም ብሩክ ይሁን እጃችሁን ልባችሁ ላይ አድርጉና ጸልያለሁ እጃችሁን ልባችሁ ላይ አድርጉ ልብ ያለበትን ቦታ ታውቁታላችሁ እጃችሁን ልባችሁ ላይ አድርጉ በጌታ በኢየሱስ ስም በህይወታችሁ መከፈት ይሁን በኢየሱስ በህይወታችሁ በመንፈስ ቅዱስ ኃይል መከፈት ይሁን በጌታ በኢየሱስ ጸልዩ እጃችሁ ልባችሁ ላይ እንዳደረጋችሁ
أنت لبيرا يا نفسي تما لبيني وسرك وانت بالليب كم تكيب بمكرس هنا واللي عاسب أنا Asabi wesadal wedan teidam agenya wina temina rekau gendamur katae anten miasna fekna aun mahonem lebe fallegehar bene Sabi wesadan wedan teida anta le pera yare betma le pera wesarke wante kale pe bametekenye pe wana le betukret yaine demo fizet ye joro e kuku لما اسمع بجي لما نم Antele bere yare betma le bene wasarke ante kalebe kametgenebe wanele betukret yaine demo fize bajlemane نساو لا ملك لفكر يلوم لك جينا نساو لا كبر جينا نساو لا كبر لفكر يلوم لك جينا نساو لا كبر جينا نساو لا كبر لفكر يلوم لك تمسكن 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 لبني الدقمي
ከሃደ በሽታ ተፈውሽ ባንተ ታክሜ ተመስገን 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 ለበለ ደግሜ ከሃደት በሽታ تفوش بانت تاكم تمسكن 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 لبني كهاتا بشتا تفوش بانت تاكم ያያችሁ ያላችሁ እናንተን ማረሳናችሁ በጌታ በኢየሱስ ስም የእግዚአብሔር ኃይል የእግዚአብሔር ክብር በእናንተ ላይ ይምጣ በኢየሱስ ስም በጌታ በኢየሱስ ስም ከዚህ ክብርና ኃይል ጋር ተገናኙ አሜን በጌታ በኢየሱስ ስም ባላችሁበት ስፍራ የታላቅ ኃይል ያገኛችሁ አሜን በጌታ በኢየሱስ ስም የታላቅ ኃይል ያገኛችሁ አሜን የመንፈስ ቅዱስ ኃይል የልቦናን የሚከፍት የሰማይን ደጅ የሚከፍት ቅባት በኢየሱስ ስም ይወረድባችሁ አሜን ባላችሁበት ቤት በተቀመጣችሁበት ስፍራ ከመንፈስ ቅዱስና ከኃይሉ ጋር ተገናኙ አሜን የሚገረግር ኃይል የተሰበረ ይሁን አሜን እርግማን የተሰበረ ይሁን አሜን የጥንቆላ አሰራር የተሰበረ ይሁን አሜን የሟርት አሰራር የተሰበረ ይሁን ቀጥሉ ጸሎታችሁን ባላችሁበት ቦታ ከኛ ጋር አንድ ሰው ሲነካ እናንተ አብራችሁ ተነኩ ክሌም ማድርጉት
لما دنو كف ما درك عبر يمتا كبر تبي عراق فما شل علم ما بقات لك امنك سنتو عرف افو يالا ودان تسيتك عملت ابان تغلبت كتلات منقاقا لما دنو كف ما درك عبر يمتا كبر تبي عراق فما شل علم ما بقات لك امنك سنتو عرف افو يالا ودان تسيتك عملت ابان تغلبت كتلات منقاقا هللويا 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 ولنيا بس انا اسمس غنا من كزم مرسا من كزم مرسا مرتي بريلا تنكرالچنا تنكرالچنا عينت عندسولي قمكوني اندغنا قمكوني اندغنا Hallelujah, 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 hallelujah. Give a madan a koran lewun, a koran lewun, a koran lewun. Get up a madan a da silen yan dene, da silen yan, da silen yan. Give a madan a koran lewun, koran lewun, koran lewun. An kwan ismire ya baza. ولنيا بس انا اسمري منكزي مرزا منكزي مرزا مرتي بريلا تنكرالچنا تنكرالچنا عيد تادسولي قمكن اندغنا قمكن اندغنا هللويا هللويا ስሙ ይባረክ እየጸለይ እንደሆነ ታቃላችሁ አይደል መቀበል ያው የናንተ ምነት ጉዳይ ነው እዚህ ጋር ምናሳያችሁ ኃይል ብዙ አይደለም ማለት እንድታምኑ እግዚአብሔር ኃይል እየተንቀሳቀሰ እንደሆነ ይረዳችሁ ይችላል በትክክል ግን ለመጠቀም ግን የናንተ ምነት ወሳኝ ነው
ክብር ለስሙ ይሁን ሃሌሉያ በዚሁ መንገድ ነው ወደ እግዚአብሔር ክብር የሚገባው ሌላ መጠበቅ የለባችሁ ክብር ለስሙ ይሁን ሃሌሉያ ሃሌሉያ ወደ ተከፈተ ሰማይ ግቡ በጌታ በኢየሱስ ወደ ተከፈተ ሰማይ ግቡ በጌታ በኢየሱስ ወደ ተከፈተ ሰማይ ግቡ በጌታ በኢየሱስ በኢየሱስ መከፈት ይሁን አሜን ይከፈት በጌታ በኢየሱስ ይከፈት በጌታ በኢየሱስ አሜን ፋዘር እናመሰግናለን አሜን ስምህ ይባረክ አሜን ስምህ ይባረክ ክብር ለአንተ ይሁን አሜን ሁላችንም ወንበራችን ማያዝ ምን ይችላል እናያዝ ሃሌሉያ ዛሬ ቀንበር ተሰብሯል አሜን ጭቆና ዛሬ ተሰብሯል Hallelujah. Simu Ibarak. Hallelujah. Tabarakachwal. በየጊዜው የምትካፈሉት ጸጋ ኃይል ከምን እንደሚጠብቃችሁ ላታውቁት ትችላላችሁ ግን እግዚአብሔር ክብር ይጠብቃችኋል አሜን ጌታ ኢየሱስ ይመጣል አሜን በእግዚአብሔር ኃይል ተጠብቀን እንጠብቀዋለን አሜን ጌታ ስሙ ይባረክ አሜን ሃሌሉያ አሜን ክብር ለስሙ ይሁን አሜን ሃሌሉያ ከየት የመጣው አብራችሁ ናችሁ ኦኬ በግሩፕ ነው የመጣችሁት ፍቼ በዚህ በኩል ሰላሌ እክ የቸርች ነው ሙሉ እንግሊዝ አደስ ጂንስቴ ጂንስቴ ሰላለ ነው መጣ ከአዲስ አበባ አይደለም እሺ ማንም የተጠማ ቢኖር ይምጣና ይጠጣ የሕይወት ውሃ ወንዝ ከወዱ ይፈልቃል አሜን ደስታ ሆኖ ይፈልቃል ኃይል ሆኖ ይፈልቃል ክብር ሆኖ ይፈልቃል አሜን ጸጋ ሆኖ ይፈልቃል አሜን
እኔ በዚህ ሳቅ ውስጥ የለሁም እኔ በዚህ ሳቅ ውስጥ የለሁም እኔ ሳቁ ብዬ አልጸለይኩም ከሳቃችሁ የራሳችሁ ጉዳይ ነው ሃሌሉያ ተነስ አንተም ከሰላሌ ነው አብራሃቸው ነው አይዞ ተነስ አምናችሁ መውሰድ የእናንተ ፋንታ ነው ከእግዚአብሔር ቅባት የሚቀዳው እምነት ነው እኛ እንደ እግዚአብሔር ሰዎች ምንም ነገር ዲሞንስትሬት ልናደርግ እንችላለን ልንገልጽ እንችላለን ግን የምትቀዱት እናንተ ናችሁ እኛ መቅዳት ሳይሆን መግለጥ ነው የምንችለው ቀጆቹ እናንተ ናችሁ ካለው ነገር በእምነት መውሰድ መቅዳት የእናንተ ድርሻ ነው ክብር ለስሙ ይሁን ቀድታችኋል ዛሬ የቀዳ ሰው አለ brother tennis tennis aizo kethe no antes yemetaw kethe no yemetaw antes ezuna tetamta no menfesay neger tetamta yet bete kristiyan ne yet malta yaskim lemin gaban alte yaskim lemin ahon yal hono hal tetta tichilal تنس تنس سايزون تنس ስለ ዛሬ ተወስናለህ በቤተ ክርስቲያን ትያዛለህ እ? ትያዛለህ? እዚህ በኋላ ስንት ጊዜ ሆነ በጌታ ከሆንክ? ምን ያህል ጊዜ? ከልጅነት ጀምሮ ስኪን የምለውን በል ጌታ ኢየሱስ ሆይ ጌታ ኢየሱስ ሆይ የህይወቴ አዳኝና ጌታ እንደሆንክ የህይወቴ አዳኝና ጌታ እንደሆንክ ከልቤ አመኘ ተቀበያለሁ ከልቤ አመኘ ተቀበያለሁ ህይወቴን ላንተ ሰጥቻለሁ ህይወቴን ላንተ ሰጥቻለሁ ላንተ ሰጥቻለሁ በህይወቴ ላይ ንገስ ህይወቴ ላይ ንገስ ንገስ በጌታ በኢየሱስ ስም አሜን ክብር ለስሙ ይሁን ሃሌሉያ በህልውናው መሆን ደስ ይላል ጸልይላለሁ እ ያየው አይመስለኝም ጸልይላለሁ እ ምናልክ ጋ برازي تكا ماما زيكالو ساتيكا ايه ماما ازوتو هاليلويا منو بسلام تيليفزيون يا ياتشو يالاچو بغيتا بايسوس سم ايه كبرنا هايلي يگناياچو ምናልባት አንዳንዶቹ ሲስቁ አንዳንዶቹ ሲያለቅሱ ምንድነው ምን ነክቷቸው ነው ትሉ ይሆናል እናንተ ሊንካችሁ ተነኩ በጌታ በኢየሱስ መነካቴ ተነኩ በጌታ በኢየሱስ የት ትሄጃለሽ አልከ እንብ ይያለች እኮ ነው አይደል እ? የት ይጀልሽ? ሃሌሉያ ስሙ ይባረክ ክብር ለስሙ ይሁን
አባቶ እናመሰግናለን እና ከብርሃለን ክብር ለስም ይሁን ያሆና ልጅ ምትስጋ ናት ለመደበቅ ሞክራለሁ ለመሸሽ ጌታ ስሙ ይባረክ ምን ነው ስሙ ይባረክ በጌታ ደስ ይበላችሁ ዛሬ የተከፈተ ሰማይ ተለቆላችኋል አሜን ሃሌሉያ ክብር ለስሙ ይሁን አሜን ክብር ለስሙ ይሁን አዘር ስም ይባረክ እና መሰግነሃለን ክብር ላንተ ይሁን ጌታ ስም ይባረክ ደስ ብሏል እ ለምን ነበር የመጣችሁት ወደ አዲስ አበባ እዚህ ለዚህ ፕሮግራም እዚህ ነው የመጣችሁት ጓደኛችሁ የት አለ ስንት ናችሁ ነው የመጣችሁት 3 ኦኬ ደስ ብሏችኋል በጣም እሺ ነገ ስለማይገኙ ያው እንግዶች ስለሆነ አይዞ ሄሎ ሄሎ አይዞ አደንግጥ ምን ሆንክ? ምን ሆንክ? እ? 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 በቴሌቪዥን ማለት አይቶ ይሆናል የመጣው ግን ይሄ ነው ያየው ያለው ነው ያው ግን ብራዘር ምን ሆንክ? እግር እግር ሄደ እ? ሄደ? ጌታ ይመስገን ይሄ እግር ከሄደ ሌላ እግር ይመጣል የሚፈውስ እግር ነጻ የሚያወጣ እግር እግር ሄደ ያኛው እግር ሄደ ሄደ ደስ ይላል ግን ጌታን መጠማት መራ በዚህ ወጣትነታቸው ደስ አይልም ባይራቡ እዚህ ደስ አይልም ሰው ጫት ቤት ይሄዳል መጠጥ ቤት ይሄዳል የሆነ ቦታ ይሄዳል ቅባት ተርቦ መምጣት ትክክል ነው ትክክል ነው ጌታ ይባርካቸው ትክክል ነው ሰው ፈውሰኝ ምናን ብሎ ይሄዳል እሱም ጥሩ ነው ግን ይሄ ደግሞ ይበልጣል አሜን በጌታ በኢየሱስ ስም ሃሌሉያ አልወጣም እንዳትል እኮ ብየን አይዞ ብራዘር አይዞ አይዞ እንብያለ መነሳት አልቻልክም አይዞ ተውት አይዞ ማነው ስምህ እስኪ ስጪው አብዲ እ አብዲ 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 መነሳት አልቻልክም አይዞ አይዞ ሞክር ምን ሆነ እንብያለ እ እንብያለ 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 እ እንብያለ ቀድም ብያቸዋለሁ እዚ ፍሪዝ ልትሆንም ትችላላችሁ ግን ዋናው ነገር ግን መቅዳት መቻላችሁ ነው አሜን